ፍሬያቸው የዓለምን ፊት ይሞላል። እነማን ናቸው እነሱ? እስቲ የግል አድርጉት አንዴ። እስቲ ስንቶች እርግጠኛ ናቸው? እርግጠኛ አሁን ከሁሉ በፊት የሚፈለገው ምንድን ነው? እምነት ነው። የእግዚአብሔር ቃል ቅን ነው፣ ስራ ሁሉ በእምነት ነው። አሜን በሉ እስቲ። ስለ ጢሞቴዎስ ጳውሎስ ሲናገር ምን አለው? ስማ አለው። በእኔ አማርኛ ፓራፍሬዝ ላድርግላችሁ። ስማ፣ እግዚአብሔር ትንቢት ሰጥቷል፣ ተናግሯል። እንደው እግዚአብሔር ስለተናገረህ ብቻ ዝም ብሎ አንተ ላይ ይወርዳል ብለህ እንዳትገምት። በሱ መልካም ጦርነት ተዋጋ አለው። አሜን አሜን በሉ። ምን ተዋጋ? ጮክ በሉ። ምን ተዋጋ? ደም ማፍሰስ የሌለበት ጩኸት የሌለበት መልካም ጦርነት። መልካም ጦርነት ሌላ ቀን እንማረዋለን። መልካም ጦርነት ማለት በኢየሱስም በኢየሱስም አይደለም። መልካም ጦርነት ማለት ይኸውላችሁ፣ አእምሯችሁን የእምነት ጦርነት ምንለው፣ ፋይት ኦፍ ፌዝ ምንለው፣ ጉድ ፋይት ኦፍ ፌዝ፣ መልካሙ የእምነት ገድል የምንለው እግዚአብሔር ተናግሮኛ፣ ሁኔታው ምንም ይበል እኔ ፍሬያማ ነኝ፣ እኔ ፍሬ አፈራለሁ፣ ፍሬ ይንሸረገጋል። ገብቷችኋል? ምንም በውጭ ያለ አስተሳሰብ አመለካከት ተቃራኒ ነገር ሲናገር፣ እናንተ ግን ያንን ይዛችሁ እኔ ፍሬያማ ነኝ፣ በዚህ ዓመት ብዙ ፍሬ አፈራለሁ ብለን መጋደል ማለት ነው። አሜን ነው ወይ? ስለዚህ ከምን ይጀምራል? በመጀመሪያ የራስ ማድረግ ያስፈልጋል። ይሄ ቃል ለእኔ እግዚአብሔር በዚህ ዘመን የሰጠኝ። ማየት ትፈልጋላችሁ? በሕይወታችሁ ቁጭ ብላችሁ አታዩትም። በየቀኑ ሌትና ቀን ሁልጊዜ ራሳችሁን እንደ ፍሬያማ ሰው፣ ፍሬ እንደሚያፈራ ሰው፣ ፍሬው ምድርን ዓለምን እንደሚሞላ ሰው መቁጠር አለባችሁ። አሜን። ስለዚህ እግዚአብሔር ቃል እንግዲህ ታስታውሱ እንደሆነ ኮንፈረንሳችን ላይ ስለ ፍሬ ትንሽ ነገር ነግራችኋለሁ። ምንድን ነው ፍሬ ብለን ስንል ምንድን ነው ፍሬ የምንለው? አዳዲስ ነፍሳት አይደለም። አዳዲስ ነፍሳት ከፍሬ ሊመደብ ይችላል። ግን እግዚአብሔር በዮሐንስ ወንጌል ምዕራፍ 15 ከአንድ ጀምሮ የሚናገረውን ሄዳችሁ ትመለከቱ። ስለምንድን ነው የሚናገረው? ኮንሴፕቱ የእግዚአብሔርን ማንነትና ባህሪ በምድር ላይ መግለጥ ነው። አሜን በሉ እስቲ። እዚህ ምድር ላይ ያለ ነው። ለዛ ነው ዞር በሉና አጠገባቸው፣ እዚህ ምድር ላይ ያለሁ ለዛ ነው በሉት። እግዚአብሔር የደከመው የለፋው ለዛ ነው በሉት። በሌላ አነጋገር እግዚአብሔር ያሰበው ነገር ተበላሸ። የእግዚአብሔር መልክ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። በምድር ላይ እግዚአብሔር መልክ እንዲገዛ እግዚአብሔር ሰማይ ሰማያት ለእግዚአብሔር ምድር ለሰው ልጆች ሰጣት። በእግዚአብሔር ማንነት፣ በእግዚአብሔር ባህሪ፣ በእግዚአብሔር ክብር፣ በእግዚአብሔር ስልጣን፣ በእግዚአብሔር ሞገስ ሰው ተብሎ በምድር ላይ እንዲገዛ ሰው ተፈጠረ። ሰው ግን እግዚአብሔር ያለውን ባለማድረጉ የእግዚአብሔርን መልክ ውልቅ አድርጎ ትቶ የማንን መልክ ይዞ ተመላለሰ? የሰይጣንን። የተዋረደ፣ የሚገዛ፣ የተሸነፈ፣ ኃጢአተኛ፣ ባሪያ፣ ፍርድ ያለበት ሆኖ መኖር ጀመረ። እግዚአብሔር ያንን መታገስ ስላልቻለ አሁንም እንደገና ያንን ማደስ ስለፈለገ በአዲስ መልክ ሰውን ቀየረው፣ አዲስ ፍጥረት አደረገው። ያን ጊዜ በኤደን ገነት ያሰበለትን ሐሳብ በክርስቶስ አደረገው። እስቲ አሜን በሉ። ስለዚህ ነው ምዕራፍ 15 ላይ ምን አለ? አባቴ አትክልተኛ ነው አለ፣ እኔ ደግሞ የወይን ግንድ ነኝ አለ። ምንጩ እኔ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። እስቲ አሜን በሉ። እስከዚህ ድረስ አመነን፣ እስከዚህ ድረስ ስፍራ ሰጠን፣ ትልቅ ቦታ ሰጠን። እስቲ አሜን በሉ። የኢየሱስ ክርስቶስ ክፍል ሆነን፣ የኢየሱስ ክርስቶስ ኤክስቴንሽን ሆነን፣ የዚህ ፍጹም አምላክ የዚህ ፍጹም ሰው የዚህ ጌታ ይሄ የአዲስ ኪዳን መካከለኛ የእግዚአብሔር በግ ሃሌሉያ፣ የእግዚአብሔር የሰማይ አምላክ ነጸብራቅ እውነተኛ የእግዚአብሔር መልክ የተባለው ዘ ኤክስፕሬስ ኢሜጅ ኦፍ ጋድ የሚባለው የእግዚአብሔር እውነተኛ ነጸብራቅ የሚባለው ኢየሱስ ዓለማትን የፈጠረው ኢየሱስ ክርስቶስ ሰውና እግዚአብሔርን አስታረቀና አመነን። ከዛ እናንተ ቅርንጫፎች ናችሁ፣ የኔ ቅጥያ ናችሁ። አሜን በሉ እስቲ። ስንቶች ታምናላችሁ ያንን? እስቲ ናችሁ። ከዛ እኮ ነው የሚጀምረው። መጀመሪያ ስለ ማንነትን ማወቅ በጣም ወሳኝ ነገር ነው። ማነኝ እኔ የሚለውን ምላሽ ማግኘት አለብን። እኔ ቅርንጫፍ፣ ራሴን ቅርንጫፍ አላደረኩት፣ እሱን ያደረገ። ስለዚህ ያንን እንወቅ። አሁን ዛሬ የምንመለከተው
ዛሬ የምንመለከተው ነገር እና የሚቀጥለው ሳምንት የምንመለከተው ርዕስ ለምጽፉ ርዕስ ያዙ ይቅርታ፣ ዛሬ የሚቀጥለው ሳምንት የምንመለከተው ፍሬ እንዳንፈራ የሚያደርጉት ነገሮች ማስወገድ ነው። አሜን በሉ። እንቅፋትን ማስወገድ በሉት ብትፈልጉ፣ ፍሬ እንዳናፈራ የሚከለክሉን ማስወገድ በሉት ካስፈለገ፣ ማስወገድ እስቲ ማስወገድ በሉ ሁላችሁ፣ ማስወገድ በሉ ሲል ይኸውላችሁ። አሁን በዚህ በዛሬው ዕለትና በሚቀጥለው ሳምንት የምንመለከተው እንዴት እናስወግድ፣ እኛ ፍሬ እንዳናፈራ የሚያደርገንን ነገር እንዴት እናስወግድ። እግዚአብሔር ያስወግድልን ወይስ እኛ እናስወግድ? እኛ እናስወግድ። እግዚአብሔርም ሥራውን ሰርቷል። እኛን የቤት ስራ፣ የእኛን የቤት ድርሻ፣ የእኛን ኃላፊነት፣ የእኛን ስራ እግዚአብሔርም ለዛ ብቁ አድርጎናል። ያንን ስራ ነው የምንመለከተው። ጌታ ኢየሱስ ክርስቶስ እዚህ ላይ ተናገሩን እንመልከት። ታነብልናል። ከአንድ ጀምረ አንድና ሁለትን አንብበ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። ጌታ ይመስገን። በዚህ በመደበኛው በአዲሱ መደበኛ ትርጉም ምን ይለዋል? እውነተኛ የወይን ተክል እኔ ነኝ፣ አትክልተኛው አባቴ ነው። ድርሻ እየሰጠ ነው። አባቴ ነው፣ እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። እነማንን ነው የሚጥለው ብዬ እንደው ለማጥናት ሞከርኩኝ። በእኔ ያለውን ቅርንጫፍ ይጥለዋል። እኛን ቆርጦ ይጥለናል ወይ? አይደለም። ብቻ እኛ አንዳንድ ጊዜ ምን አይነት ክርስቲያን አለ? ለእኔ የገባኝ ነው የምነግራችሁ። ክርስቲያን አለ በትክክል በትክክለኛው መንገድና በትክክለኛው መስመር ጌታን ሳያገኝ ክርስቲያን ነኝ ብሎ ያለ ሰው አለ። ያ ሰው በተአምር ፍሬ ሊያፈራ አይችልም። ለምን? ግንኙነት የለውም ከክርስቶስ ጋር፣ ፍሬንድሺፕ ነው፣ ህብረት የለውም። ለምን? በትክክለኛ መንገድ አልመጣም። ስለዚህ እንደዚህ አይነቱ ምን ያደርጓል? ቆርጦ ይጣላል ነው የሚለው። እኔ በገባኝ እኔ አሁን እሱ ጋር ልንፎከሴ፣ ከዛ በኋላ ያለው ላይ ነው። ምን ይላል? ፍሬ የሚያፈራውን አለ ቅርንጫፍ ሁሉ በሉሲ ቅርንጫፍ ሁሉ የበለጠ እንዲያፈራ ይገርዘዋል ይላል። የበለጠ እንዲያፈራ ይገርዘዋል አለ። ታውቃላችሁ አትክልተኛ በተለይ ትልልቅ ቪኒያርድ ያላቸው፣ ይሄ የወይን ተክል ያላቸው፣ ትልቅ እርሻ ያላቸው፣ በተለይ የፍሬ ዛፍ ያላቸው ማለት ነው፣ ትልቅ ስራ ያለው ዞር ማለት አይደለም፣ ብዙ እንዲያፈራ ማድረግ ነው። በዚህ ዓመት 10 አፍርቶ ከሆነ በሚቀጥለው 20 ማፍራት አለበት። እየጨመረ መሄድ አለበት። አሜን በሉ ሲ እስ እየጨመረ በሉ በሉ ከኔ በኋላ እየጨመረ በሉ ሲ መሄድ አለበት። ዛሬ ጌታን ባገኘሁበት ቀን ያለኝ ህይወት እየጨመረ መሄድ አለበት። ዛሬ የተለማመድኩት የክርስትና ህይወት እየጨመረ መሄድ አለበት። አብዝቼ ማፍራት አለብኝ። አሜን በሉ ሲ አያችሁ፣ እዛው መገኘት የለብኝም። እዛው ትላንትና በነበርኩበት ስፍራ በቃ አሜን ሃሌሉያ እንኳን ክርስቲያን ሆንኩኝ እያልኩ መኖር የለብኝም። ምናልባት ጥቂት ሰዎች በእኔ በጌታ መቀበል ተደስተው እግዚአብሔር ይመስገን ይሄ ሰውዬ እንደዚህ ነበረ ብለው ተነግተው ይሆን። ፍሬ ማለት እሱ ነው። አያችሁ፣ መጥተው መማረክ መቻል አለበት። አንድ ዛፍ ፍሬ ሲያፈራ ሰዎች ያንን ፍሬ ለመብላት ይመጣል፣ ግን አብዝቶ ሲያፈራ ደግሞ ብዙ ሰዎች ይመጣል። አሜን ነው ወይ? ገብታችኋል? ምንድን ነው የምናፈራው? የግንዱን ህይወት ነው የምናፈራው። የግንዱን ህይወት ነው የምናፈራው። በሌላ አነጋገር ያ ፍሬ ነገ ቢዘራ ምንድን ነው የሚሆነው? ብርቱካን ከሆነ ፍሬው ቢዘራ ምን ይሆናል? ብርቱካን ነው። እኔ ነኝ የህይወት ግንዱ አለ፣ መንጩ እኔ ነኝ አለ። ክርስቶስን በምድር ላይ መግለጥ፣ ማብዛት፣ ማሳየት ነው። ሰዎች አትራክትድ ሆነው ተስበው እንዲበሉ ማድረግ ነው። ታዲያ እየጨመረ መሄድ አለበት። እየከሰመ እየተበረዘ እየተቀላቀለ ኢየሱስ በህይወታችን ክርስቶስን የምናሳይ መሆን ሲገባል፣ ነገር ግን የተለያየ ነገር የምናሳይ መሆን የለም። አንዳንዴ ክርስቶስን የምናሳይ፣ አንዳንዴ ደግሞ ጨለም ድርግም ጨለም የምንል መሆን የለብንም። አሜን በሉ። ስለዚህ ምን አለ? ገበሬው አባቴ ነው አለ። ምን አብዝቶ እንዲያፈራ ምን ያደርገዋል? ያጠረዋል፣ ይገርዘዋል። ቅድም እንዳልኳችሁ አትክልተኛ ትክክለኛ ክትክኛ እያጠና በጥናት ያ ፍሬ እንደጨምሮ እንዲያፈራ ለማድረግ የሚያስችለው ነገር ከዛ ከግንዶቹ ላይ ይቀርፋል፣ ይነቅላል፣ ይቆርጣል። ልክ ነኝ? ይቆርጣል።
ይሄንን የማስወገድ ሥራ መስራት አለብን። በክርስትና ህይወታችን ብዙ እንድናፈራ እንዳናፈራ የሚከለክለን እንቅፋት የሆኑ ነገሮች በህይወታችን ባንም በሌላ ከዚህም ከዚያም የመጡ ነገር ግን የጀመርነው ጅማሬ እስከዛኛው ድረስ እንዳንቀጥል የጀመርነው ስና ህይወት እየከሰመ ወይም ደግሞ አንዴ ብቻ እንደበቃ በርቱ መጨመር ሲኖርበት እዛው እንዲቀር ያደረገ ነገር ካለ ተፈልጎ መገረዝ አለበት። መወገድ አለበት። አሜን በሉስ። ይሄንን ነው እንግዲህ ዛሬና የሚቀጥለው ሳምንት የምንመለከተው ዮሐንስ ወንጌል ምዕራፍ 15 ቁጥር 8 የእግዚአብሔርን ሐሳብ የጌታ ፍላጎት ስትመለከቱ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። እስቲ አሜን በሉ። ከኔ ጋር ናችሁ? ድገምና አንብበው ስሙ። ብዙ ፍሬ በማፍራት ደቀ መዛሙርቴ ብዙ ፍሬ እሺ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። ደቀ መዛሙርቴ መሆናችሁ የኔ ተከታይ መሆናችሁን ብትገልጡ ከኔ እንደሆናችሁ ብትገልጡ ቅርንጫፍ መሆናችሁን ብትገልጡ እኔ ከኔ ጋር መጣበቃችሁን ብትገልጡ ከኔ ጋር ህብረት እንዳላችሁ ብትገልጡ አንድ ሰው ከጌታ ጋር ህብረት እንዳለው እኔ ከጌታ ጋር ህብረት አለኝ ብሎ በመናገር አይደለም የሚያሳየው በፍሬ ነው። በሌላ አነጋገር የጌታን ህይወት በህይወቱ እንዴው ዴሊቨር የፍቅር ህይወቱ የትግስት ህይወቱ ደስተኝነቱ የእምነት ህይወቱ ባለፈው እንዳየን ብቻ ስታዩ ሳምሃው ይሄ ሰው ከጌታ እንደሆነ ከጌታ ጋር እንደሆነ ይታወቃል። በንግግሩ ባረማመዱ በውሳኔው ባካሄዱ ይታወቃል። ሰው ይሄ ሰው እየጨመረ መጣ ትላለች። ኦብቪየስ ነው ሰው ሁሉ ያየዋል። ሄዶ ተናግሮ እኔ ክርስቲያን ነኝ ማለት ማያስፈልገው አንድ ግቢ ሲገባ አንድ ቦታ ሲገባ ማን እንደሆነ ይታወቃል። አይደበቅም። እስቲ አሜን በሉ። ያ ደግሞ እየጨመረ መምጣት አለበት። እዛው ስታክ ማድረግ የለብንም። ስለዚህ ምን አለ? ብዙ ፍሬ ብታፈሩ እና ደቀ መዛሙርቴ ብትሆኑ በዚህ ማን ይከብራል? አባቴ ይከብራል። አዎ የለፋው አብ ይከብራል። ልፋቱ ከንቱ እንዳልሆነ ይከብራል ያሳያል ማለት ነው። አብ የሚከብረው በራሱ አይደለም። አብ የሚከብረው በአንተ ነው። እግዚአብሔር የሚከብረው በራሱ አይደለም። እግዚአብሔር የሚከብረው በመላእክቶቹ አይደለም። እግዚአብሔር የሚከብረው በምድር ባለች በቤተክርስቲያን ነው። ሲባካቸው አሜን በሉ። በምን ማለት ነው? ሲገለጥ ያ ህይወት እዚህ ምድር ላይ የሌለ ዩኒክ የሆነ ላይፍ ሰው ሁሉ የሚያጓጓ ሰው ሁሉ ክርስቲያን ለመሆን እንዲናፍቅ የሚያረግ ህይወት ሰው ሁሉ ያንን ይያየ ልግመጣው የሚያሳይ ማለት ነው። ባለፈው እንዳል ልቆርጬ ልብላው የሚያሳይ ህይወት ካንተ ጋር ህብረት ማድረግ የሚፈል የምትገፋ ሳይሆን የምትስብ አሜን ነው ወይ? እየሰማችሁ ነው? አንዳንድ ጊዜ ድንበር እናበጃለን። እኛ እኮ ከሰዎች መካከል ነው የምንኖረው። ይሄ አንተ ገሌ እኔ ገሌ አንልም። we live among our people ህዝባችን መካከል ነው የምንኖረው። ከዛውን ይወጣል። አሜን ነው ወይ? ያን እነዛን ሰዎች እንደው ግን ብትወድም ባትወድም ኢየሱስ ጌታ ነው በማለት አንማርካቸው ኖ። ከዛ በላይ በህይወት ነው ማረክ ያለብን። ከኔ ጋር ከተስማማችሁ ሲያሜን በሉ። ባባ አያ ብትወድም ባትወድም ኢየሱስ ጌታ ነው ከፈለክ ተቀበል ካልሳል ሲወል ትገባል በማለት ሰዎችን አንማርክ። ድንበር አናብጅ። ክራይስት ዳይድ ፎር ኦል ክርስቶስ የሞተው ለሁሉ ነው። አሜን። እኛን ደግሞ ያንን ገላጮች አድርጎ በምድር ላይ አስቀምጦናል። ስለዚህ ኢሳይያስ 57 ላይ አሁን ምንድነው ያንዳሁን እንቅፋቶች አሉ። እነዛን እንቅፋቶች እንዴት እናስወግድ? ፕራክቲካል ላይፍን ነው እንዴት እናስወግዳቸው? ለምንድነው ፈቀቅ ማንለው? በህይወት ለምንድነው ፈቀቅ ማንለው? ያው በቃ ለምን ሪሊጂየስ ሆነን? ሃይማኖት ታቃላችሁ የሚጠበቅ ነው የሚያድግ አይደለም። ቅርስ ነው ሃይማኖት። ሪሊጂን ማለት የሚጠበቅ ነው። በቃ ከጥንት የመጣ የሚባል ሲወርድ ሲዋረድ የሚባል ነው ሃይማኖት። ቼንጅ የለውም። ስፕሬድ አያረግም። እየደመቀ የሚበራ አይደለም። እየወረሰ የሚበራ አይደለም ሃይማኖት ሪሊጂን። በት ላይፍ ኢዝ ህይወት ግን ስፕሬድ ያረጋል። አሜን በሉሲ። ኢየሱስ የመጣው እኔ ሃይማኖት ልሰጣችሁ ሃይማኖታችሁም እንዲኖር መጣሁ አላለም። እኔ ህይወት እንዲሆንላችሁ ህይወት
እንዲበዛላችሁ መጣ። He came to give us life and life abundantly. በአምፕሊፋይድ ባይብል ምን ይላል? ህይወት እንዲሆንላችሁ እንዲበዛላችሁ በህይወትም ደግሞ enjoy እንድታረጉ። enjoy life ህይወትን በህይወት enjoy ስናረግ ምንድነው enjoy ማረግ? መደሰት አለ። ህይወትን ስናጣጥም ትክክለኛ ቃል አመጣውለት። ህይወትን ስናጣጥም ሰዎች እንዴት ነው የሚኖረው ብለው ይማረካሉ። ፍሬ ማፍራት ያ ነው። አሜን በሉሲ። አይኔ ጭንጋፍለኝ እኔ ዱን ይያለኝ እኔ ግዴለም አንተ ክብር እኔ ግዴለም ብል አኖ ነው enjoy ማረግ አለብን። ጆንያ አይደለም ጭንጋፍ አይደለም ከጭንጋፍነት ከጆንያነት አውጥቶናል አክብሮናል ቅርንጫፍ ነን እስቲ አሜን በሉ ቅርንጫፍ ነኝ በሉ እስቲ በሊያን ጋር ግንዱና ቅርንጫፉ ብዙ አትለዩት ወይ አሲሚላ አሜን ስለዚህ የቆዘመ የደነዘዘም ክርስትና የለም አንቀበልም we enjoy life enjoy life ብሉ ታጠገባችኋለሁን ሰው ህይወትን አታጥም ብሉ ባማረኛ እሺ የትኛው ነው ህይወት የሰማይን ህይወት የሰማይን ህይወት እናጣጥ መደሰት ተጨንቀን ተጠብን ፈርተን ሸሽተን ግራ ተጋብተን አንኖርም we have God's kind of life የእግዚአብሔር አይነት ህይወት ነው የተቀበል የማይነቃነቅ የማይነወጥ እስቲ አሜን ብሉ ባካ አያችሁ በተከበበ ከተማ የሚያስደንቅ ምረቱን እየተለማመድ enjoy ያደረገ አራሜን በሉ ባካ enjoy life ህይወትን ተቀብለን እኛ ግን ተበደረን ነው ህይወት ያለምን ህይወት ተበደረን ነው ምንኖር ከሰማይ ህይወት ተቀብለን በግንዱም ይመጣል ህይወት ይያለ ግን እኛ የውጭ ህይወት የሰማይ የውጭን ህይወት ተበደረን ልክ እንደነሱ ለመሆን እንደነዛ ሲቆዝሙን ቆዝማል ሲያዝኑን አዝናል ማለት ሲያለቅሱ ወይኔ ጉዴ ፈላ ሲሉ አብረን እኮ ጉዴ ፈላ እንላለን ሲጠበቡ ሲጨነቁ አብረን እንጨነቃለን ስለ ሸክም አይደለም እነግራችሁ ላይፍ ስታይል ዘይቤ የህይወት ዘይቤ ነው ማለት ህይወት እንደተቀበለ ከሰማይ ህይወት እንደተቀበለ ከግንዱ ጋር እንደተጣበቀ ሰዎች enjoy ማድረግ አለብን ላይፍ ህይወትን ማጣጣም አለብን አሜን በሉሴ ምን ሆኖ ነው የሚያሰኝ ይሄ ሰውዬ በቃ እንደተረጋጋ ምን ሆኖ ነው አይጨነቅ እንደሳቀ ስማይል እንዳደረገ አይወጠር አከበደ በሁሉ ደስተኛ ሁሉ እንዳመለከ እንደዘመረ አንዳንዴም ሰይጣን ይቀናባችሁ ሰይጣን አያመስግናችሁ እስቲ አንዳንዴ አንዳንዱ ያመሰግናል thank you ይላል ይያለፍ ስትቆዝም thank you እሱ ነው መፈልገው ይላል ጂኑ ሲያልፍ ሲያይህ ስትነጫነ ስትቆጣ ስትሳደብ ሳይ thank you ብሎ ያልፋል ምንም እንኳን ባያረገ አንኑን አትሁን ብሎ ታጠገባችሁ ምንም የዚህ ዓለም ኢየሱስ ምናል የዚህ ዓለም አምላክ የዚህ ዓለም አምላክ እኔ ይመጣል በእኔ ግን አንዳች እስቲ አሜን ብሎ ዋል ምንም በቃ ምንም የሚያመሰግነው ሰይጣን ይምስጋና ፕሮግራም የሚያደርግላቸው ክርስቲያኖች አሉ። አይቶ ማለት ኡ ይሄን ሳምንት ስትነጫነጭ እስቲ እጁን አጥቶ ባጋኖ ስብሰባ ይሄን ሳምንት ስትነጫነጭ ስትራገም ይሄን ሳምንት ያሳለፈችው እስቲ እስቲ ሰይጣንን አመስግኑ አጋንንቶች የሚባባሉ በጊዜ አለ። እስቲ ይጡ አሳጣቸው እስቲ ሚሉት እባካቸው አሜን በሉ እስቲ ሲኦል ሳይሆን ሰማይ የሚለው ይኑረው ስላንተ እስቲ ከገባችሁ አሜን በሉ አሜን ሰማይ ያመስግናችሁ ህይወት እስቲ ህይወት በሉ አንድ ጊዜ አይ ሃቭ ካም ቱ ጊቭ ዩ ላይፍ አልነበራቸውም እንደ ህይወት አዎ አልነበራቸውም ተነጥቀዋል ሰው እኮ ተነጥቆ ነበር ህይወት ይሄንን የሰማይ ህይወት ይሄ እግዚአብሔር አይነትን ህይወት እንደ ምርግ ተረጋግቶ የማይደነግጥ የማይረበሽ ዝም ብሎ ተረጋግተው የሚያርገውን የሚያቀው እግዚአብሔር የሱን ህይወት እኮ ነው የሰጠን። አሜን በሉሲ በምንም የማይረበሸው የተረጋጋው ያንን ህይወት ሰጣው የመጣው ስለዛ ነው አለ። በቃ የሆነ ነገር አድርጌ ብቻ ይሄን ህይወት ሰጣቸዋለሁ አለ ሳይነግራቸው። ቀድሞም ነግሯቸዋል ግን አሁንዱ ሳምቲንግ ይሄ ህይወት የናንተ እንዲሆን ማረገው ነገር አለኝ ደሞ እንዲኖራችሁ ብቻ አይደለም enjoy እንድታረጉት ነው
በዛ እንድትኖር አሜን በሉሲ ስለዚህ ነው ይወላችሁ የአድቅ ብርሃን እንደ ንጋት ብርሃን ነው ሙሉ ቀን የጻድቅ መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን ድረስ ምን ይያለ ይጀምር ሲመጨመር በሉ እጃችሁን አንሱ ከኔ ጋር ሲመጨመር በሉ ሲ አንዳንድ ጊዜ ይገርመኛል ሰዎች በብዛት ክርስቲያኖች በአቋራጭ የሆነ ደረጃ መድረስ ነው የምንፈልገው ለገለ ምን እንፈልጋለን በአቋራጭ ቢሆንልኝ እነቴን አሁን ከዚህ አዋሳ አዲስ መንገድ አቋራጭ መንገድ ተሰራናል በዚህ ከመሄድ በዚህ በደስ አይለኝ ደስ ይለኛል አቋራጭ ነው ዳለ በቃ ሳለፋ ሳደክማል ሽ ቢየ በገባ አቋራጭ ነው ዳለ ቁጭ ብለን እስቲ በቃ ፍሬያማ እንድሆን ጸልይልኝ እንዳለ ከኔ ጋር ናችሁ ጸልይልኝማ በጣም ምርጡ አቋራጭ ነው ከጴንጤው የተለማመደው እስቲ ጸልይ አንተ ምንም አታደርግም እሱ ብቻ አብት ካለበው ይጸልይልሃል ከዛ በኋላ አንተ ዛው ነህ ምንድነው ጸልይልኝ በቃ አንተ ዛው ሆነህ እዛው ለምን why don't you move ለምን እንቅስቃሴ አታደርግም just move ዮሐንስ ተናገረውን ብታነቡት ዮሐንስ መልእክት ምራፍ አንደኛ ዮሐንስ መልእክት ማለት ምን አለ አንድ ሰው በጨለማ ውስጥ ቁጭ ብሎ ኃጢአት የለብኝም ቢል ይዋሻል እንዴት ትዋሻለህ እዛ ቁጭ ብለህ ስለዚህ እዛ ቁጭ ብለህ እዛ ውስጥ ሆነህ ጸልይልኝ እባክህ እዛ ቁጭ ብለህ ጨለማ ውስጥ ለምን ወደ ብርሃን ፈቀቅ አትልም አንተ ቆፈ ፈቀቅ ብትል በቃ የዛም ሰው እየጸልይ እምለው ገብታችኋል ግን እዛ መንደር ሆናችሁ ዘዛ መንደር ዛ ህይወት ውስጥ ኖራችሁ እዛ አካባቢ የኖራችሁ እንደፈለጋችሁ ይኖራችሁ እዛ እነሱ የጨለማ መንደር የኖራችሁ እዛ ውስጥ ሆናችሁ ጸልዩልኝ አትበሉ ወይ ትንቢት እንዲመጣላችሁ ማጠብቁ እሱን ተውና እናንተ ወክ አውት አሜን ምን በል ወክ አውት አሜን ይሰማችሁ ነው ታውቃላችሁ ብርሃን ማለት what is light ብትባሉ ብርሃን ምንድነው ብትሉ ምንድነው ምትሉት ወይም ጨለማ ምንድነው ብትባሉ ምንድነው ምትሉት እ በመለዋ ጮክብለ ጨለማ ማለት ምን ማለት ትርጉሙ that's the point ብርሃንስ ማለት ጨለማ የሌለበት ስለዚህ ብርሃን ለመመላለስ ምንድነው መወገድ ያለበት እንጂ እዛ ቁጭ ብለህ ብርሃን ጨለማው ቁጭ ብለህ ብርሃን አትፈልግ ጨለማን አስወግድ you got my point ነጥቤን ይዛችኋል መወገድ ያለበት ነገር አለ ወደ point ወደ እንትናችን እንምጣ ብዙ ፍሬ ለማፍራት ይወላችሁ ብዙ ፍሬ ለማፍራት እናንተ እግዚአብሔር አስቀድሞ ሲመርጣችሁ ጌታን ስትቀበሉ ቅርንጫፍ ሲያደርጋችሁ ማንነታችሁ ነው እግዚአብሔር ብዙ ፍሬ እንድታፈራ አርጎ ሰርቷል እንዳትረሱ አንተ ፍሬያማ ተደርጋል እንዳትረሱ ፍሬያማ ነኝ በሉስ ምን ማለት ነው ፍሬያ ቢ ፍሩትፉል ይለዋል እንግሊዘኛው አንደም ዘፍጥረት ላይ ሲናገር አዳምን ሲጠራው ማለት ነው ሲባርካቸው እንዲብሎ ባረካቸው ይላል አዳምና ሔዋን ሲባረካቸው ብዙ ተባዙ ምድርም ሙሏት ግዟት የሚለው ቃል ቢ ፍሩትፉል የእንግሊዘኛው ኃይለኛ ነው ምንድነው ፍሬያማ ሁን በሌላ ነገር ማታፈራበት ወቅት የለም በበጋ በከረምት ታፈራለ ምንም አትጠብቅም ለማፍራት ሲያመን በሉ ለምን አንተ ፍሬያማ ነህ ምርጥ ዘር የሚባል ታውቃላችሁ የትኛውንም ቻሌንጅ ማልፎ የሚሳ ባለ በሳይንስ ቀምሞ ይሰሩታል ምርጥ ዘር ይባላል ግብርና ሚኒስተር ለገበሬዎች የሚሰጣቸው የትኛውንም እንትን የሚቋቋም ወቅ የትኛውም የአየር ባህሪ ጸባይ የሚቋቋም እስቲ አሜን በሉ ምርጥ ዘር እኔ ምን ብያስተምራለሁ አንዳንድ ጊዜ እኔ አልኩ እኔ ጣራ ላይ ብዘራ አበቅላለሁ ጣራ ላይ እስቲ አሜን በሉ ፍሬያማ ቆርቆሮ ላይ ብጥሉኝ አፈራል
ኤጋ ቆርቆሮ ላይ ብትጥሉኝ ነገ ቅጠል ሳውጣታ ያላችሁ ምን ይያል? ፍሬያማ ነኝ። ፍሬያማ የሚለው ትርጉሜ እግዚአብሔር ፍሬያማ አርጓችኋል። አሜን። ዞር በሉን ፍሬያማ ነህ በሉ ታጠገባቸው ፍሬያማ ነህ። ፍሬያማ መሆንና ፍሬአፍራ ከመባል የትኛው ነው ኃይለኛው? ፍሬያማ መሆን። እግዚአብሔር ፍሬአፍራ አይደለም ያለ ፍሬያማ አደረገ። ለምን? ግንዱ በምንም ተአምር ግንዱ ይወላጅ ግንዱ የኢየሱስ ማለት ነው እንግዲህ ግንዱ እኔ ነኝ ብሏል። ግንዱ በምንም ተአምር በየትኛው ሁኔታ ዓለም አፍራት አይችልም። እግዚአብሔር ደግሞ ምን አደረገን? እኛን የዛ ግንድ ክፍል አረገን ቅርንጫፍ አረገን። እስቲ አሜን በሉ። ስለዚህ በክረምት ጊዜ አንፈራም፣ በሙቀት ጊዜ አይፈራም ማለት፣ በበጋ ጊዜ አይፈራም ማለት። በውሃ ዳር እንደተተከለ ዛፍ ነው። አሁን እኮ በውሃ ዳር እንደተተከለ ዛፍ ነው ማለት ውሃ አለው ማለት አይደለም። ልክ ውሃ ዳር የተተከለ ዛፍ ይለመልማል። አንተ ማለት ልክ በውሃ ሁሉ ጊዜ የውሃ ስትሪም ባጠገብ እንደሚያልፍ ዛፍ ሁሉ ጊዜ ታፈራለህ። አሜን። እስቲ አሜን በሉ። አሜን። ሁለት እጃችሁን አንሱና እኔ ፍሬያማ ነኝ በሉ። እሺ አጠገባችሁን ዞር በሉና ያንተን አላቅም እኔ ግን ፍሬያማ ነኝ በሉ። አሁን የፍሬያማነት ጥያቄ የለብንም፣ አፍርቶ የመገኘት ጉዳይ እንጂ። የፍሬያማነት ጥያቄ የማንነት ጥያቄ የለብንም። እኔ የማንነት ጥያቄ የለብኝም። ስሪታችሁ ነው። ዩ አር ኢን ክራይስት፣ በክርስቶስ ናችሁ። ስሪታችሁ ነው፣ በክርስቶስ ነው ያለነው። የፍሬያማነት ጥያቄ የለብንም። አፍርቶ የመገኘት ጥያቄ ግን አለ። እንዳናፈራ የሚከለክለን ነገር አለ። እዚህ ጋር ኢየሱስ ምን አለ? ብልጥ በጣም ጎበዝ ገበሬ ነው አለ። አባቴ ጎበዝ ገበሬ ነው። እነዚህ ፍሬ የሚያፈሩትን ማፍራት የጀመሩትን ፍሬያቸው እየጨመረ እንዲሄድ ሁልጊዜ እየተከታተለ ይገርዛቸዋል። አሁን ለአባት አንሰጠውን መግረዙን ለኝ ወደ እኛ እንወስደዋል። እኛ ነና እኛ ዝም ብለን የተተከልን ግንዶች አይደለንም። ልክ እንደ እውነተኛው ግንድ ማለት እንደ ቅርንጫፍ ማለት እንደዚህኛው ቅርንጫፍ ራሳችን ቴክ ኬር የማናደርግ አይደለን። ዊ ካን ቴክ ኬር ኦፍ አወር ሰልቭስ። አሜን በሉ። ሴ ራሴን በሉ መንከባከብ አያቀተኝም። እሺ ኢሳያስ 57 ላይ እንዲህ ይባላል አለ። አብጁ አብጁ እንግ በአዲሱ መደበኛ ትርጉም ነው የምናገረው። መንገድ አዘጋጁ፣ ከህዝቤ መንገድ እንቅፋትን አስወግዱ። ከፍ ከፍ ያለውና ልዑልና ልዕልና ያለው እርሱ ስሙም ቅዱስ የሆነው ለዘላለም የሚኖረው እንዲህ ይላል፣ የተዋረዱትን መንፈሳቸውን ለማነሳሳት የተሰበረ ልብ ያላቸውን ለማነቃቃት ከፍ ባለውና በቅዱስ ስፍራ እኖራለሁ። የተሰበረ ልብ ካለውና በመንፈሱ ከተዋረደው ጋር እሆናለሁ። አሜን። ከማ ጋር እሆናለሁ ያለው? እንቅፋትን ከሚያስወግዱ ጋር። እኔ ከነሱ ጋር እሆናለሁ አለ። ከህዝብ የመንገድ እንቅፋትን አስወግዱ። እንቅፋት ማስወገድ አለብን። እንዳናፈራ እየበዛ ፍሬያችን እየጨመረ እንዳሄድ ያደረገው ምንድነው? ነው ፍሬቢስ አይደለን? ፍሬቢሶቹንማ ቆርጦ ያቃጥላቸዋል። ስለነሱ አላወራማ። ፍሬያማ ለሆን ነው ግን እግዚአብሔር ምን ይላል? አጠራቸዋል። አሁን ደግሞ ምን አለ? ለኛ ተሰጠን። እኛን መንገድ ምን አዘጋጀ? እኛ መንገድ እናዘጋጃለን። ሉቃስ ምዕራፍ 5 ጋር ልውሰዳችሁ ቶሎ ቶሎ ይያልኩ። ከ36 ከ39 እንደዚህ ይላል፣ አንብብልን። ደግሞም እንዲህ ሲል ምሳሌ ነገራቸው፣ ከአዲስ ልብስ ላይ እራፊ ቀዶ ባሮጌ ልብስ ላይ የሚጥፍ ማንም የለም። እሺ እንዲህ የሚያደርግ አዲሱን ልብስ ይቀደዋል፣ አዲሱም እራፊ ለአሮጌው ልብስ አይስማማውም። እሺ አዲስ የወይን ጠጅም ባሮጌ አቁማዳ ጨምሮ የሚያስቀምጥ ማንም የለም። እንዲህ ቢያደርግ አዲሱ የወይን ጠጅ አቁማዳውን ያፈነደዋል፣ የወይን ጠጁም ይፈሳል፣ አቁማዳውም ከጥቅም ውጭ ይሆናል። ስለዚህ በአዲስ የወይን ጠጅ በአዲስ አቁማዳ መጨመር አለበት። እንግዲህ አሮጌ ወይን ጠጅ ከተጠጣ በኋላ አዲሱን የሚሻ ማንም የለም፣ ምክንያቱም አሮጌው የተሻለ ነው ስለሚል ነው። ይበቃኛል። አሜን። አቴንሽን ትኩረት ስጡኛው። እዚህ ጋር ጌታ ኢየሱስ ክርስቶስ ስለመጣበት ዓላማና ስለሚያስተዋውቀው አዲስ ኪዳን እየተናገረ ነው። ስለምን ይናገራል? ስለ ወይን ጠጅ ይናገራል። ስለ አቁማዳ ይናገራል። ስለምን ይናገራል? ስለ ልብስ ይናገራል። ስለ መጣፊያው ያወራል።
የተናገረው ነገር አስታውሱ። ይወላጫል አሮጌ ልብስ ይዛችሁ አዲስ ልብስ ይመጣላችሁ። አሮጌውን ከመውዳዳችሁ የተነሳ አሮጌውን ልብስ ከመውዳዳችሁ የተነሳ ትንሽ የተበጫጨቀ ነገር ይኖረዋል። ያንን አቦ የተበጫጨቀ አሮጌውን ልብሳችሁ በጣም ስለምትወዱት ከአዲሱ ልብስ ላይ ቆርጣችሁ ትጥፉታላችሁ። ሆይ ጥያቄው ኢየሱስ ነው። አንዳንዶቻችን ልናደርግ እንችላለን። በጣም የምንወደው ግን አርጅቷል። ትለጥፉታላችሁ ወይ ትሰፉታላችሁ ወይ መጣፊያ ማለት ወይዚህ ወደ መቀመጫው ብዙ ከመቀጣሚ ተቀዷል። በጣም ስለምትወዱት ይሄንን ሳልጥለውም ብላችሁ ከአዲስ ልብስ ላይ ቆርጠ ትጥፈዋለህ ወይ አንጥፈው ማለት እንለጥፈዋለን ወይ አለ ጌታ ኢየሱስ ሲናገር። ማንም የሚያረግ የለም አለ። ለምን ይቦጭቀዋል? አይስማሙም ማለ ቡጭቅጭቁን የሚያወጣዋል። አይስማሙም ማለ አንዳንድ ጊዜ እንደዛ እናደርጋለን እያለ ነው። ዝቅ አለና ደግሞ ስለ ወይን ጠጅ ማውራት ጀመር። አሁን እኔ አዲስ ወይን ጠጅ ይዤ መጥቻለሁ። አዲሱን ወይን ጠጅ በአሮጌ አቁማዳ ማድረግ ይቻላል። አሮጌ አቁማዳም ስለምትወዱት ከንትን የወረስኩት ነው። ከአያቴ ከአባቴ የወረስኩት ምርጥ አቁማዳ ነው። ደክሟል እኮ ነትቧል እኮ አርጅቷል እኮ። ግን አይ ግድ የለም ይሄ አዲሱ ነው እንጠጅ እዚህ ከተዋለው ይባላል አይባልም? ጭራሽ አፈነደዋል። ሁለት ሶስተኛ ምን አለ? አሁን ያረጀ ወይን ጠጅ የለመደ ሰው አለ አዲስ ብታቀርቡለት አይቀበልም አለ። አዲስ ወይን ጠጅ ብታመጡለት አይጠጣም አለ። ለምን? ኖ እኔ የለመድኩት ይሄን ነው ይላል። ይሄ ነው የሚጣፍጠው ምርጥ ማለት ይሄ ነው ይላል። ለምዷል። ልምምድ ምን እያለ ነው? አሮጌውም አቁማዳ ይወገድ። ሲወገድ በሉ አሮጌውም ወይን ጠጅ ምን ይበል? ይወገድ። ማን ነው የሚስማማ? አዲስ ወይን ጠጅ ከምን ጋር? ከአዲስ አቁማዳ ጋር ነው። ክብር ለዘላለም የምትኖር አምላካችን እግዚአብሔር ይመስገን።